ሳሲ ሲቲን ወባ ደርግጌሰ ኸኛ ሳተው ደርግጌቲ ኸኛ ሳተው አዩለተኛ ሳተው ቃመ ኸያ መንግዱ ሳተው ነው መሬቲ ሳተ ወጥን ኸኛ ወበለጃን ኸኛ ኩኒ ሳገለ ተው ማሊ ይዘኸኝ ማሊ ብለከኝ ኩኒ ነው ዳብዘንታ ነገ ያረዳ ደኛ ዴቱ ጉዘ ነው ለኝ ደገለ ተነቲ ቃሳ ቢቆረስ ወልበራኒ ነው አፈራ ጃኒ ጸራቀነ ነው ላቹ ዛኒ ቲፉ ገለተው ማጀናን ከረደ ጉዳ የመታን ዛኒ አጅራቱ አከናበር ነመታ ወዲ ቀቡቲ ዱየቱ ካበሬዱ ወሊ ነማፈዱቱ ወልበሬት ያረ ነገኛ ረወሊ ማርያና ጀ ሲያ መታሚሪ አከዚ በረማይ ዛኒ ነው ፈሪ ወር አታነከን ኑቲ በረማይ ዛን ዱባ ዋንከና ያነ ዮቃየቱ ካሮረ ከና ካሮርቲኒ ኢሳኒ ያምነ ይወር ኢሳኒ ጀቱ ክለን ሳለ ይሮ ከና ወጂን ወልቀብ ዚዘቀ አለ ይሮ ንበነ ነሙ አለ አለ ይሮ አለ ያቺሳ አከና አመለ ቡርካን ጀቱ ካረዳ ደኛ ነገየቀም ገሩ ነገየቀም ነኸጀኑን አረ ዶኒ ወላ ከኛ ነው ለገ አባተን ቆበ ነገ ቀምና አጀን አረ ኑቲ ወጀቱ ገረዩ ጭምኔ ጀቱ አመለ ኑ ፈቲ ዋይ ነገኛ ረጥ ደለጉ ኑ ፈቲ ተጀቱ ነገ ይግራይ አመለ ወጀቱ እሲኑም ዲኑ በቃ ይርተኒ ሊገምፈር ይታና ቃነገኝ ያሳን ገንዘ ነው ወቀጀ ገንዘ ከይዘን ጉልቻል አብያ መጥቲኒ አረ ነው ደልክ ይተረጅ ለሞቱማን ጅጅረማ ያ በለኛ ከየሚለት ኮንዳ በቱ ጅረሞቱማን ጎነከነቲ ሚለላማን ዳበቱ ሮርክኔ እኔ ወደርኩ ጅሩት ነሙ መከኝ አማ ከሌ ይዛጀቱ ገብሮን ፈታላ ወጂ ናሲ ታዮ ጋይስ አብሶራ ወሬ ገምነ ያቃ ነምን ተራለማ ወሬ ገማ ከፈሉ ከሌ ይዘ ይተነ ጃሩ ገጥ ያ በለየን ከይዝን ትልን